بس كان العريس لرحمن لفتراني عم تبرحان بليبي لا نور ليني بس كان العريس لرحمن لفتراني عم تبرحان ሰላም ወራህመቱላሂ ወበረካቱ እድና የተወደዳችሁ ተከበራችሁ የኡማም ያቤ ሰዎች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉም ሰላም ነው። ለኡማም ያ ቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ዛሬ ሞኒያ ዛሬ ባዲስ ነገር ገብያለሁ። እሱ ምንድነው? ሻካ እጆች ዛሬ ስለሻከሩ ስለቆሰሉ እጆች እንነጋገራለን፣ እናወጋለን፣ እንተርካለን ማለት ነው። ቪዲዮውን እስከ መጨረሻው በመከታተል ላይክ ሼር በማድረግ አባችሁ እንድትሆኑ በትህትና እጠይቃለሁ። በድጋሚ ለሞኒያ አዲስ የሆናችሁ ላይክ ሼር ሰብስክራይብ እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ እስኪ ስለ ሻካራጆች አብዛኞቻችሁ ቤተሰብ፣ እህት፣ ወንድም፣ ልጅ በማስተማር እጆቻችሁ የሻከሩ ብዙዎች አላችሁ። ለውጤት ያበቃችሁ ብዙዎች አላችሁ። ብዙ አሻራ ያሳረፋችሁ አላችሁ። በተለይ አረቡ ሀገር ላይ ቤተሰብ በመርዳት ብዙ አሻራ ያሳረፋችሁ አላችሁ። ድሮ ኩራዝ ይጠቀሙ የነበሩት ዛሬ ግን አምፖል በመብራት የምታስጠቀሙ የራሳችሁን ህይወታችሁ ስለ እነሱ የምኖሩ ስለ ወንድም ስለ እህቶቻችሁ ስለ ብዙ ነገር የምኖሩ ብዙ አሻራ ያስቀመጣችሁ ጀግና እህቶች አላችሁ፣ ጀግና እናቶች አላችሁ እና ስለ እናንተ የምናወራ ይሆናል ዛሬ እንሻላ። ሁላችንም እስኪ ከእናንተ ከጀግና እናቶች አላህ ያደርገን። ሸካራጆች የአንድ ኩባንያ ባለቤት ለድርጅቱ ብቁ የሆነ ስራ አስኪያጅ ለመቅጠር ማስታወቂያ ወጣ። ላወጣው ማስታወቂያ ባቀረቡት ማስረጃ ተወዳዳሪ ካለፉት ሶስት ሰዎች መካከል በእድሜ ትንሽ የሆነውን ለቃለ መጠይቅ ጠራ። ወጣቱ በተጠራበት ቀን አለባበሱ ተሳምሮ መንፈሱን አንቅቶ ጠበቀ። የኩባንያ ባለቤት ወጣቱን የትምህርትና የስራ ሁኔታ የሚገልጠውን ማስረጃ አገላብጦ አየው። የተማረው በሀገሪቱ ውስጥ አንቱ የሚባሉ ትምህርት ቤቶች ነው። የመጀመሪያና ሁለተኛ ድግሪውን የሰራው እጅግ በጣም ሀብታሞች የሚማሩበት ኮሌጅ ውስጥ ነው። ያገኛቸው ውጤቶች ምርጥ የሚባሉ ውጤቶች ውስጥ ናቸው። በየደረጃው ከነበሩ መምህራንና የትምህርት ቤት ባለሙያዎች ሽልማቶችና ማበረታቻዎችን አግኝቷል። የኩባንያው ባለቤት ይህንን ሁሉ ትምህርት ክፍያ ይከፍልልህ የነበረው አባትህ ነውን? ሲል ጠየቀው። ልጁም አይደለም፣ አባቴን በልጅነቴ ነው ያጣሁት ሲል መለሰለት። ኦ ይቅርታ፣ ታዲያ ስኮላርሽፕ አግኝተህ ነበር አለው። እስካሁን በትምህርት ጉዞዬ ስኮላርሽፕ የሚባል አላጋጠመኝም ብሎ ፈገግ አለ። መቼም ከዘመዶቼ አንዱ የተሻለ ገቢ ያለው ሰው መሆን አለበት አለና የኩባንያው ባለቤት ፈገግታውን በፈገግታ መለሰለት። እኔ የሀብታም ዘመድ የለኝም፣ ኧረ እንደውም ዘመድ ራሱ የለኝም አለው ወጣቱ። የኩባንያውን ባለቤት እየተገረመ ታዲያ ይህን በመሰሉ ትምህርት ቤቶች ገብቶ ለመማር እኮ ከፍተኛ ገንዘብ ይጠይቃል፣ ማን እየከፈለልህ ነበር የምትማረው ሲል በአግራሞት ጠየቀው። የምትከፍልልኝ እናቴ ነበረች አለና ወጣቱ በኩራት መለሰ። እናትህ ምን አይነት ስራ ነው የምትሰራው አለው ባለቤቱ። እናቴ የሰዎችን ልብስ እየሰበሰበች የምታጥብ ሴት ናት አለው ወጣቱ። ልብስ እያጠበች ነው? አንተ ነው ይህንን በመሰሉ ትምህርት ቤቶች ያስተማረችህ? አዎ፣ አንድ ጊዜ እጅህን ለማየት እችላለሁ አለው የኩባንያው ባለቤት። ወጣቱ እጁን ወደ ባለቤቱ ላከው። እጁ ከኬክ የለሰለሰ ነበረ። ለመሆኑ እናትህን በልብስ አጠበው ረታ ታውቃለህን? አለው። አላውቅም። ለምን? እናቴ እኔ ምንም ስራ እንዲሰራ አትፈልግም። እንዲማር እንዳጠናና እንዳልፍ ብቻ ነው የምትፈልገው። ስለዚህ ስራ ሰርቼ አላውቅም። በጣም ጥሩ አለ ኩባንያው ባለቤት። ቃለ መጠይቁ ነገ ይቀጥላል። አሁን ወደ ቤት ሂድና አንድ ነገር አድርጋለሁ።
ወጣቱም እየገረመው ምን አለ? የእናትህን እጆች ጠብ፣ ከዚያ የሆነውን ነገር ትነግረኛለህ። በቃለ መጠየቁ የተሻለ ነገር አድርጌያለሁ ብሎ እያሰበ በደስታ ወደ ቤቱ ሄደ። ቤቱ ገብቶ እናቱን እጆቿን ለማጠብ ጠየቃት። አዲስ ነገር ሆነባትና ጠየቀችው። እርሱም ዛሬ ያጋጠመውን ነገር አጫወታት። ውሃና ሳሙና አቀረበና የእናቱን እጆች ማጠብ ጀመረ። የተኮራመጡ፣ የተሰነጣጠቁ፣ የቆሳሰሉ፣ የተጠባበሱ እጆች የእርሱና የእናቱን እጆች እያስተያየ ማልቀስ ጀመረ። ከሚያጡበት ውሃ ይልቅ የእርሱ የሚያነባው እንባ በለጠ። እነዚህ እጆች እንዲህ የሆኑት እርሱን ለማስተማር መሆን አሰበ። እነዚህ ጠባሶች የእርሱ ጠባሶች ናቸው። እነዚህ ቁስሎች የእርሱ ቁስሎች ናቸው። እነዚህ እጆች ናቸው ለእርሱ የትምህርት ውጤት መሰረቶቹ። እነዚህ እጆች ናቸው የእርሱ ለአካዳሚክ ውጤት ያበቁት። እነዚህ እጆች ናቸው ዛሬ ለቆመበት ታላቅ ደረጃ ያበቁት። የእናቱን እጆች አጥቦ ሲጨርስ የቀሩትን ልብሶች ሁሉ ከእናቱ ጋር አጠበ። ከዚያ ሌሊት ያ ልጅ ከእናቱ ጋር ለረጅም ሰዓት ሲያወሩ አደሩ። ነግራው የማታውቀውን ታሪክ ነገረችው። ሰምቶ የማያውቀውን ታሪክም ሰማ። በማግስቱ ወጣቱ ወደ ኩባንያው ባለቤት ዘንድ ሄደ። የኩባንያ ባለቤቱ የወጣቱን አይኖች ሲያይ የእንባዎቹን ፈለግ ተመለከተ። እናም ትናንት ያደረከውንና ያጋጠመህን ልትነግረኝ ትችላለህ ሲል ጠየቀው። የእናቴን እጆች አጠብኳቸው። የእናቴ እጆች እንደዚህ መሆናቸውን አላውቅም ነበር። ብዙ ነገር ነገሮችኝ። ልብሶችንም አብሬያቸው አጠብኩ አለው። ታዲያ ምን ተማርክ አለው። የኩባንያው ባለቤት ሶስት ነገሮችን ተምሬያለሁ አለ ወጣቱ። መጀመሪያ ነገር አድናቆትና ምስጋና ተምሬያለሁ። እናቴ ባትኖር ለእኔም ያንን ሁሉ መከራ ባትቀበል ኖሮ ዛሬ ደረስኩበት ልደርስ አልችልም ነበር። ስለዚህ እናቴን ምንጊዜም ላመሰግን፣ በሄድኩበት ቦታ ሁሉ ቆሜ ስሟን ልጠራ፣ ስለ ራሴ ከመናገር በፊት ስለ እርሷ ልናገር እንደሚገባ ተረድቻለሁ። ሁለተኛ ደግሞ እናቴ ያለፈችበት እውነተኛ ነገር መረዳት የቻልኩት አብሬያት ሆኜ ስራዋን ስጋራት ነው። ሶስተኛ ደግሞ በአንድ ቤተሰብ ውስጥ መኖር ብቻ ሳይሆን ቤተሰባዊ ትስስር ወሳኝ መሆኑን አይቻለሁ አለ። የኩባንያው ባለቤት የምፈልገውን ስራ አስኪያጅ አሁን ተገኘ። ለእርሱ ህይወት ሌሎች የከፈሉትን መጽዋትነት የሚረዳ አብሮ መስራት፣ ችግሮችን መቀነስና መፍታት፣ የተማረ ስራ ግቡ ገንዘብ ማግኘት ብቻ ሳይሆን ገንዘብ ማግኘት ብቻ ያልሆነ ሰው አሁን ተገኘ አለና ቀጠረው። ከእኛ ህይወት ጀርባ ስንት ሰዎች አሉ? ለመሆኑ ዋጋቸውን እንሰጣቸዋለን? እናመሰግናቸዋለን? ስማቸውን እንጠራለን? የቀመሱትን መከራ እናውቅላቸዋለን? ችግራቸውን እንሳተፍላቸዋለን? ፕሬዚዳንት፣ ጠቅላይ ሚኒስተር፣ ፓትሪያርክ፣ ጳጳስ፣ ሼህ፣ ኡለማ፣ ምሁር፣ ሳይንቲስት፣ ነጋዴ፣ አትሌት፣ ሰባኪ፣ ፓስተር፣ ሐኪም፣ ፖለቲከኛ፣ ገበሬ፣ ጋዜጠኛ፣ ደራሲ ወዘተ ስንሆን ብቻችንን ነበርን? እኛ እዚህ እንድንደርስ ስንቶቻችን ሰማዕታት፣ ስንቶቻችን መጽዋዕትነትን ከፈሉ? የስንት ሰዎች ወንዝ ፈሰሰ? ላብ ተንቆረቆረ? ገንዘብ ተከሰከሰ? ጨጓራ ተቃጠለ? አንጀት ተቃጠለ? አምፖሎችም ዝም ብለው አልነበሩም። አምፖሎቹ እንዲበሩ ያደረገው ጀኔሬተሩ ነው። ጀኔሬተሩ ግን አይታይም። የሚታየው አምፖሎቹ ናቸው። ሰዎች የሚያውቋቸው አምፖሎችን ነው። አብዛኛውን ሰው አምፖሎቹን ለማሳመር እና በአምፖሎቹ ውበት ቤቱን ለማሳመር ይጠራል እንጂ ስለ ጀኔሬተሩ አይጨነቅም። ወሳኙ ግን እርሱ ነው። ሻካራ እጆች ወይ ከፍ በሉ። ክብርና ምስጋና ለእናንተ። እኛ በእናንተ እንኮራለን፣ እናንተን በእኛ ትጠራላችሁ። ያለ ሸካራ እጆች ለስላሳ እጆች ከየት ይገኙ ነበር? ያለ ሸካራ እጆች ለሸካራነታችሁ ሰላም እላለሁ አለ። እኔም አለስልሶኛልና ጠባሳ እጆች ወይ ለጠባሳነታችሁ ሰላም እላለሁ እኔን አስውበውኛልና፣ የቆሰሉ እጆች ወይ ለቁስሎቻችሁ ሰላም እላለሁኝ
እኔን አድኖኛልና ጎርባጣ እጆች ሆይ ለጉርብትናችሁ ሰላም እላለሁ። እኔን አክብሮኛልና ውድና የተወደዳችሁ የተከበራችሁ የሞሚዳ ቤተሰቦች ዛሬ ይዤላችሁ መጣን የመጣሁት በዚህ ይጠናቀቃል። እስከ መጨረሻው ከኔ ጋር ስለነበራችሁ ቆይታ እጅግ አድርጌ አመሰግናለሁ። በድጋሚ ለሞሚዳ አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ከትምህርቱ ብዙ ነገሮች እንደምትወስዱበት ተስፋ አደርጋለሁ። በሌላ በአዲስ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙምንያ ላይክ ሼር ሰብስክራይብ በማድረግ አበረታቱ። ከታች ኮሜንት ላይ ሀሳብ አስተያየታችሁን ግለጹ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ምስጋና ላድርስ ለራህማን ለፈጠረኝ አንተ ብርሃን በልቢ ላኖረልኝ ለፈጠረኝ አንተ ብርሃን በልቤ ላኖረልኝ